ከስልጣኑ እግዚአብሔር ደግ ነው ያረገልኝ ነገር በጣም ታመሜ ነበር የሆነ ጊዜ ማለት ነው እና በጣም ከሰውነት ጎዳና ሞትቼ ነበር በጣም ከስቼ ነበር ስለዚህ ሐኪም ቤት ሲሄድ መዳናትቼ ሁሉ ተብያለሁ ጸውሬ በላይ ላይ ሁሉ የለም ነበር ለሰው ሲያወሩት እንዲቀላል ይመስላል ነገር ግን በጣም ከባድ ነበር በጊዜው የነበረው ነገር ማለት ነው እኔ በህይወት ኖራለሁ ብዬ አንድም ቀን አስቤ አላቅም አለችኝ አንዴ ሁለት አመት ልጅና እሷን እንደወለድኩ ነበር ልጄን ትቻት ሄዳለሁ ሁሉ ብዬ ነበር ምፈራው ግን እግዚአብሔር አዋቂ ነውና ለዚህ ጊዜ አድርሶኛል ጌታ ይባረክ ጸውሬም ዛሬ ይሄው እንደማንኛውም ሰው ጸጉር ወጥቶ ሰው ፊት መውጣት ችያለሁ በላይ ላይ ጸጉር የሚባል የለም ነበር የሰው መሳቂያ ሁሉ ነበርኩኝና ቤተሰቦቼ ሁሉ ይቺ ልጅ ምንድነው ዛሬ ትሞታለች ነገ ትሞታለች እየተባልኩ ነበር ልጆቼ ሁሉ ምን እንደማደርጋቸው ሁሉ ነበር ማስበውና ጌታ ይባረክ ለዛሬ ቀን አድርሶ እዚህ አቁሞኛል እግዚአብሔር ጌታን አመስግኑለት ሃሌሉያ እንደነገርሽን ሆነ ይሄ ካንሰር በማህፀንሽ ላይ የነበረ ነው ለሁለት አመት የቆየ ነው አይደል ለሁለት አመት ያክል ነው የቆየው እኔ ግን አላቅም ነበር እሷ ልጅ ይያለው ነው የተነገረኝ የነበረውና መውለድ አትችይም ተባልኩኝ ግን ጌታ ዋቂ ነው ይሄው እቺን የመሰለች ልጅ ወልጃለሁ እግዚአብሔር ይመስገን እግዚአብሔርን ሁሉም ሰው ያመሰግናል ሃሌሉያ እንዴ ነው የምትለው እሷ ምናልባት መናገር አልቻለችም ለኔ እንደዚህ ያለም የነገረችኝ ይሄ ካንሰር ማህፀኗ ላይ ለሁለት አመት ተቀምጧል ለሁለት አመት መቀመጥ ብቻ አይደለም ይሄ የምታዩት ጸጉር የለም ነበር ከካንሰሩ እንትን የተነሳ ጸጉሯ ሁሉ አልቆ የሚያያት ቤተሰብ ሁሉ እቺ ሴት ልትሞት ነው እንዴ በተባለበት ምራፍ ላይ ነው ወደዚህ ቤተ ክርስቲያን የመጣችው አባታችን አወራው እስራኤል ዳንሳ ጸልይላት በማላቀው ሁኔታ ሄጄ ተመረመር ለሁለት አመት ማህፀኔ ላይ የነበረ ካንሰር የለም ከነገና ጸጉሬ ይኸው ተመልሷል ትላለች ጌታና ክብሩላ ዘይት ነበርና እሱን ዘይት ወስጄ ተጠቀምኩኝ አሁን ከእንደገና ደግሞ የሆነልኝ ነገር እቺ እዚህ ጋር የምታዩት ልጄ ከዛሬ ወር በፊት አፋ በዚህ በኩል እንደዚህ ዞረ እቺኛው ልጄ ማለት ነው አፋ በዚህ በኩል በሚዞርበት ጊዜ የሱን ዘይት አንድ እህቴ ሰጠችኝ የእስራኤል ዘይት ነው ስትለኝ በአጋጣሚ ነው ቻናል አላይም ዲቲቪያችን ተበላሽቶና እስራኤልን ፈልግ ነበር ሰዓት ዘይቱን እንካለችኝና እሷን ራሱ ዘይቱን ስቀባት አፏ ተመለሰና ውሃ ሁሉ በዚህ ስጠጣ ይፈስ ነበር ምግብ በጎን በኩል ነበር እንደዚህ የምትበራችኝ ወልጄ ማለት ነው እና አሁን እሱን ዘይቱን ተከጠቀባት በኋላ እግዚአብሔር ይመስገን ይሄው አሁን ተሽሏታል እግዚአብሔር ተመሰገነ ይሁን ጌታና አመስግኑላት መናገር ከምችለው በላይ ሰውነቴ እንደዚህ አልነበረ በጣም ቀጭጬ ከ70 ምናምን ኪሎ 40 ምናምን ኪሎ ነበር የገባሁትኝና ሰው ሁሉ ነኝ ቤተሰቦቼ ሁሉ ሸሽተውኛል ኢቭን እስካሁን ድረስ ሸሽተውኛል በቃ ሰው መሆንም አልመሰላቸውም ነበር ማለት ነው እኔ ራሴ ሰው ፊት አልወጣም ነበር ሰው ማያየኝም ተደብቄ ነበር የምኖረው ቤቴ ውስጥ ከባለቤቴና ከልጆቼ ውጪ ጎረቤት እንኳን ሳያየኝ እቺ ሴትዮ ምን ሆና ነው እንደዚህ ሆነቹ ለምንድን ነው አዲስ አበባ ነበር የምኖረውና በአጋጣሚ ቀይሬ ወደ የሱልጣን ይባላል አካባቢ ነው የምኖረው አሁን ማንንም ሰው እንዲያየኝ አልፈልግም እስከነ ቤተሰቦቼ ሁሉ ጠልተውኛል በቃ ተውኝ ምክንያቱም እንደዚህ የሆንሽ አንቺ ክርስቲያን ነኝ ክርስቲያን የሆንኩ በቅርብ ጊዜ ነው ክርስቲያን ከሆንሽ በኋላ ነው እንደዚህ የሆንሽ ነው ብለው የሚያስቡትኝና እንደዚህ እንደሚታየው ቀላል አልነበረም በማህፀን የሚወጣው ነገር በጣም ይሸት ነበር ከሚገባው በላይ ማለት ነው እና እግዚአብሔር ይመስገን አሁን ግን ምንም አይነት ነገር የለብኝም ሰላም ነኝ ጌታና መስገን ሃሌሉያ እሺ ጫጩ ከፋሩሳ ነው ጥጆቻቸው ሁለት ጫጩ ከፋሩሳ ነው እድሜ ዘመናት ሁሉ የክብር ይሁን አሜን ለጸለይላችሁ እጅ ከፈርሲ በጌታ በኢየሱስም ከዛሬ ቀን ጀምሮ እንዲህ ይላውጭ ፈልጋለሁ እንደዚህ አይነት በሽታ ባንተ በዘር መንዘሮች በትንሳኤው ኃይል አይመጣም አሜን ቤታችሁን አይሞታችሁ ተቀይሯል ጨለማ አያገኛችሁ አያገኝ ፈጽሞ ሆነላችሁ አሜን በጌታ በኢየሱስም እሰይ
ብርሃን እባላለሁ። ከዚህ በፊት መስክሬያለሁ እግዚአብሔር ከማህፀን ካንሰር ነው የፈወሰኝ። ከተፈወስኩ በኋላ ለሁለት አመት መከላከያም አልጠቀምም ነበር አልወለድኩም ነበር። ከዛ በኋላ አንድ ቀን እግዚአብሔር ሰው እዚህ የካቲት 28 መውለድ የምትፈልጉ ሰዎች ወደዚህ መድረክ ውጡ ህፃናትንም አስወጥቶ ጸለየ። ከጸለየ በኋላ ዛሬ ተጸለየላችሁ ሰዎች ወንድ ልጅ ትወልዳላችሁ አለ። ከዛ እኔ ደግሞ በሰዓቱ አሞኝ እንደው በቃ ምናልባት የወር አበባ ከመጣብኝ ብዬ ሞዴስ ይዤ ነው የመጣሁት ወሬ ደርሷል ይመጣ። ከዛ በቃ እኔ እንደመጣሁኝ ተጸለየ ወረድ ሄድ። ከዛ በቃ በ10ኛ ቀን ነው ምናምን ቦርሳዬን ስከፍት ሞዴሱ አለ። እኔ እንደውም ረሳው በቃ በኋላ ሳ እንዴ አልኩና ሄጄ ሐኪም ቤት ቼካፕ ሳረግ አርጉዝ ነኝ። ከዛ ጌታን አመሰገንኩ በዛውም ኮረናም ገባ። ከዛ ቆየ በኋላ ላይ ነው እግዚአብሔር ወንድ ልጅ ምን የመሰለ ወንድ ልጅ ሰጠኝ ጌታን አመስግኑ። ያልወለዳችሁ ሰዎች እግዚአብሔር ሰውን አይጥልም። እግዚአብሔር ለታመኑት ታማኝ ነው። በጣም የሚገርም ነገር ነው። ቆይ መሰለኝ እኔ በልጁ አልተገረምኩም። ልጁ እንኳን ወለደች አይደለም ሰው ችግር የለም። ግን ሰይጣን አላማው ልጅ ሳይሆን ማህፀን እንዲወጣ ነው የፈለገው። ከማህፀን ካንሰር ባትፎከስ ትወልዳለች። ይሄ ልጅ ዛሬ ደስ ይላል ደስ አይልም? ደስ ይላል በጣም። መሰለ ሲያንተ ያዘ ልጅ በእጅ ያንተ ያዘ ምስቲ ለጌታ ብለ ብቻ ነህ። በጣም ነበር የሚያም ካንሰር? አዎ በጣም በጣም። እንግዲህ የካንሰር የማህፀን ካንሰር ከበረታ የት ነው የሚሄደው? ማህፀን ወጥቶ ማይተው ግን አስብ ጌታ ከዛም ነፃ አውጥቶ መልኩ ቆንጆ የሆነ እኔ እንጃ እንግዲህ ልጅ መቼም ባክ ሳይሆን አባ ማይቢ አባቱ ስለማላውቀው መገመት ይከብደኛል። አባቱ ነው የሚመስለው። አባቱ ነው? አዎ አባቱ ወጥቶ ያስታውቃል። እጨበጨበስ ጌታ ነው። እዚህ ቤት ጌታ አለ። እዚህ ቤት ጌታ አለ። ባዶነታችንን ጎደሏችንን የሚሸፍን ኢየሱስ እዚህ ቤት አለ። እውነቴን ነው የምላችሁ ኢየሱስ እዚህ ቤት አለ። ቀረንን የሚቀይር መዓዛን የሚቀይር ኢየሱስ እዚህ ቤት አለ። ለኔ የተደረገልኝ በጣም ብዙ ነው። ብዙ ነው በጣም ከምበለው በላይ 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 ነው የሆነልኝ። ኢየሱስ ጌታ ነው። ገስታውስ ገብቼ አፖስትልን ቤቴን ተከትኩኝ አልኩት። እሱማ ቤትሽ ነው አለኝ። አሜን አልኩኝ። ሌላ ካርታዎች እጅሽ ላይ አያሉ አለኝ። አሜን አልኩኝ። አሜን አፖስትልዬ አሜን ስለው በጣም ብዙ ካርታ እጅሽ ላይ አያሉ አለኝ። ደጋግሞ አሜን አልኩኝ። ኢየሱስ ጌታ ነው። ካርታ በእጄ ገብቷል። ክሱም ደግሞ ተሽሯል። ጌታን አመስግኑላት። ኢየሱስ ጌታ ነው። ይሄንን እግዚአብሔር አድርጎልኛል። ይደረግላችኋል። በጥቂቱ እንዘራለን፣ በብዙ እናጭዳለን። ኢየሱስ ጌታ ነው። እኔ ደስታው ስጋባ በጣም ጥቂት ነው፣ ግን በሚሊየን አጭጄ ወጣሁኝ። ኢየሱስ ጌታ ነው። በሚሊየን ኢየሱስ ጌታ ነው። እሺ፣ እዚህ ቤት አንድ ነገር ማስተላለፍ የምፈልገው ወደዚህ ቤት ኑ። ቋጠሮ ያለባችሁ፣ የቤት ችግር ያለባችሁ፣ የጸጋ ችግር ያለባችሁ፣ መንገድ የተዘጋባችሁ ኑ ወደዚህ ነው የምለው። በአለም ዙሪያ ላይ ያላችሁ በየቦታው መንከራተት መሄድ ምንም አያስፈልግም። ኑ፣ እዚህ ቤት መፍትሄ አለ። የማዕዚን ጠረን የቀየረ ኢየሱስ እዚህ ቤት አለ። እናንተ ፊት ያቆመኝ ኢየሱስ እዚህ ቤት አለ። ትላንት ከገማ ሰፈር ከጠነባ ስፍራ አውጥቶኝ ከሰው እኩል ያቆመኝ ኢየሱስ እዚህ ቤት አለ። ኢየሱስ ጌታ ነው። አዋሳ የሆነ ጊዜ ሄድኩኝና ከእህቶቼ ጋር አፖስትል በጣም በትላልቅ ሰዎች ፊት አይሻሉ አለኝ። ስመለስ ግን ደብዳቤ ደረሰኝ። የምንድን ነው ስል በጣም ትላልቅ ሰዎች ፊት ትፈለጊያለሽ ተባልኩኝ። ኢየሱስ ጌታ ነው። ዲግሪን ዲፕሎማን እውቀትን ማይፈልግ ኢየሱስ እዚህ ቤት አለ።
ትበላላችሁ ኑ ትወስዳላችሁ ኢየሱስ ጌታ ነው የቤት ክራይን ውጪ ያስቀምጣና እዳ አለብህ ውጪ ያስቀምጣና ልብህን በቆሸሸ ብርጭቆ ውሃ እንደማንጠጣ ውስጣችንን አዝድተን እዚህ ቤት እንምጣ እናገኛለን እናጭራለን ኢየሱስ ጌታ ነው ኢየሱስ ለዘላለም ጌታ ነው እኛ አንወጋም የተወጋለን ኢየሱስ አለ እኛ አንዘጋም ሺሻ ቤትን እንዘጋለን እኛ የሰውን በር አንዘጋም ጫት ቤት እንዘጋለን እኛ የሰውን ደጅ አንዘጋም ኢየሱስ ጌታ ነው መጠጥ ቤትን እንዘጋለን ለጌታ ክብር እልልታ ኢየሱስ ያድናል ኢየሱስ ያድናል ሁሌም ዛሬም ነገም ኢየሱስ ጌታ ነው አመሰግናለሁ ተባረኩ ስለሰማችሁኝ